በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መጋቢት 14 በዚች ቀን በእስክንድርያ ለተሾሙ አባቶች 75ኛ የሆነ የእስክንድርያ ሊቀ ጳጳሳት የቅዱስ ቄርሎስ የረፍቱ መታሰቢያ ሆነ። እርሱም በምግባሩ ፍጹም አዋቂ ሆነ። ሀገሩም ፊዩም ይባላል። በእርሷም ቅስና ተሾሞባት ነበር። ከዚያም ለቆ ወደ አባ ፊቅጦር ገዳም ደረሰ። እርሱም ከምስር ከተማ ውጭ የኢትዮጵያን አዘግት የአባይ ግድብ ባለበት ነው። በዚያም ታላቅ ገድልን እየተጋደለ ብዙ ዘመናትን ኖረ። ብዙ መጻሕፍትንም ተምሮ ትርጓሚያቸውና ምስጢራቸውን ጠንቅቆ አወቀ። አሸናፊ ወደሚባለውም ንጉሥ አደባባይ ቀርቦ የእስላሞች ታላላቅ ሊቃውንቶቻቸውና ከምሁራኖቻቸው ውስጥ መምህሮቻቸው ተከራከሩት። ጠቃሚ የሆነ እውቀት የተመላበትን መልስ ያኔ ያገኙ። የሚጠይቁትንም ሁሉ በመልካም አመላለስ ነገራቸው። ከዚህ በኋላ የእውቀቱና የቅድስናው ዜና በተሰማ ጊዜ ያለ ፈቃዱ ይዘው በእስክንድርያ ሊቀ ጵጵስና ሾሙት። መንጋውንም ጠበቀ። በጸሎትና በቅዳሴ ያገለግሉ ዘንድ ለካህናት ሥርዓትና መመሪያን ሠራ። ይህም አባት በሊቀ ጵጵስናው 7 ዓመት ከ9 ወር ከ10 ቀኖች ኖረ። ከቀኑም በሦስተኛው ሰዓት ያን ያረፈ። በምስክርነቱ አደባባይም ተቀበረ። በጸሎቱ የምትገኝ በረከቱም ከእኛ ጋር ለዘላለሙ ትኖር አሜን። በዚችም ዕለት ከአረጋውያን ፍጹማን መነኮሳት ውስጥ አንዱ አባ ባጥል አረፈ። ይህም ቅዱስ ሰው አባ ዮሐን የተባለ አበሚኔት በመነኮሳት ላይ ነገር ሰሪን እንደሚቀበል በሰማ ጊዜ ባሕቱን ትቶ ወደ እስክንድርያ መጥቶ የሴት አዳሪዎችና የአመንዝሮችን ሁሉ ስማቸውን ጻፈ። ከግራይ ሠራተኞችም ጋር ሲሠራ ይውላል። ደሞዙን በተቀበለ ጊዜ የሽምብራ ቂጣ ገዝቶ ይበላል። የቀረውንም ገንዘብ ይዞ ወደ አንዲቱ ሂዶ ይሰጣታል። በዚች ቀን ከአንቺ ጋር አድራለሁና ራስሽን ለኔ አዘጋጅ ይላታል። ከኃጢአትም ሊጠብቃት ከእርሷ ዘንድ ያድራል። ሌሊቱን ሁሉ ተነስቶ ሲጸልይና ሲሰግድ እግዚአብሔርንም ሲለምን ያድራል። ሲነጋም ሥራውን ለማንም እንዳትገልጥ አምሏት ወደ ተግባሩ ይሄዳል። በየዕለቱም ወደ አመንዝራዎች እየሄደ እንዲህ ያደርግ ነበር። አንዲቱም ሴት ምስጢሩን ገለጠች። ጋኔንም ይዞ አሳበዳት። ሰዎችም ስለዚህ ክፉ ሽማግሌ ክፉ ሥራ የለበትም ብላ ዋሽታለችና እግዚአብሔር መልካም አደረገባት ተባባሉ። እርሷም እንዳላመነዝር ገንዘብ በመስጠት ከኃጢአት ይጠብቀናል እንጂ ነውር የለበትም ብላ ነበርና። የቀሩት አመንዝራዎች በእርሷ ላይ የሆነውን ባዩ ጊዜ ደነገጡ። እንደ እርሷም እንዳያብዱ እውነቷን ነው ማለትን ፈሩ። እርሱም ይችስ በገሌ ዕለት ትጠብቀኛለች ይል ጀመር። ሰዎችም ሁሉ ያሙት ጀመር። እርሱም እንደ ሰው ሁሉ ሥጋ የለኝም ወይስ እግዚአብሔር መነኮሳትን ተቆጥቶ በፍትወት ተቃጥለው እንዲሞቱ ትቷችኋልን አላቸው። እነርሱም ልብስህን ለውጠ ሚስት አግባ ይህ ይሻልሃልና አሉት። እርሱም አዎን አዎን በወድ በሚስቴ ይጠነቀቃለሁ፣ በዚህም በክፋት ያኗኗር እኖራለሁ። እናንተ ግን ከእኔ ዘንድ ሂዱ። ምን ትሻላችሁ? በእኔ ላይ እግዚአብሔር ፈራጆች አድርጓችኋልን? ይልቁንስ እናንተ እንዳይፈረድባችሁ ለራሳችሁ አስቡ። ፈራጅ አንድ ፈራጅ አንድ ነውና ዕለቲቱም አንዲት ናትና አላቸው። ይህም ቅዱስ በእግዚአብሔር ዘንድ ተቀባይነትን አገኘ፣ በሰው ዘንድ ግን የተናቀ ሆኖ ኖረ።
ከርሱ ጥቅም ያገኙ አመንዝራዎቹም ዝሙታቸውን ተው ከርሳቸውም ህጋዊ ጋብቻ ተጋብቶ ይኖራል። ወደ ገዳምም ገብቶ መንኩሶ በጾም በጸሎት ተስኑሩንም ይኖርም አለ። በአንዲት ዕለትም ከአንዲት አመንዝራ ቤት ሲወጣ ያቺን ሴት አስቀድሞ የለመዳት አንድ ሰው አገኘውና ይሽማግሌ እስከ መቼ ድረስ በዚህ በክፉ ስራ ይኖራል ብሎ ፊቱን በጥፊ መታው። ከዚህ በኋላ በአንዲት ቀን በባህት ውስጥ ሰግዶ ነፍሱንም በእግዚአብሔር እጅ ውስጥ ሰጥቶ በቤቱ መድረክ የዚች አገር ሰዎች ጊዜው ሳይደርስ በማንም ላይ ማትፍረዱ እንዳይፈረድባችሁ የሚል ጽሑፍ ተጽፎ ተገኘ። በጸሎቱ የሚገኝ በረከቱ ከኛ ጋራ ለዘላለም ትኑር አሜን። በዚችም ቀን ደግሞ ቅዱስ አባት አባ ሲኖዳ በሰማዕትነት አረፈ። እርሱም በግብጽ አገር ከብህንሳ ከተማ ነው። ወደ መክስሚያኖስም ክርስቲያናዊ ሲኖዳ አማልክትን የሚያመልክ ነው ብለው ነገር ሰሩበት። እርሱም አስቀርቦ ስለ ሃይማኖቱ ጠየቀው። በንጉሱም ፊት በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። እርሱም እውነተኛ አምላክ እንደሆነ መሰከረ። መክስሚያኖስም ይህን የከበረ አባ ሲኖዳን በምድር ላይ ዘርግተው በበትሮች እንዲደበድቡ ታዘዘ። አጥንቶቹ እስኪሰነጣጠቁ ደሙ በምድር ላይ እንደ ውሃ እስቲፈስ እንዲሁ አደረጉበት። ከዚህ በኋላ እግሩን ይዘው ጎትተው ወስደው ሽታው ከሚከረፋ በጨለማ ወህኒ ቤት ጣሉት። የእግዚአብሔርን መልአክ ቅዱስ ሚካኤል ተገለጠለት። ቁስሎችንም አድኖ ጤነኛ አደረገው፣ አበረታውም። በርታ፣ አትፍራ፣ ስለ መከራህም የክብር አክሊል ተዘጋጅቶልሃልና ደግሞም በጽኑ ሥቃይ ትሰቃያለህ። እግዚአብሔር እንዳዘዘኝ እኔም ካንተ ጋር እኖራለሁ አለው። ከዚያም ከእርሱ ተሰወረ። በነጋ ጊዜም የነገሥታትን ትእዛዝ የሚተላለፍ ያንን አመፀኛ ሂዳችሁት ሙቶም ከሆነ ለውሾች ጣሉት ብሎ መክስሚያኖስ ወታደሮቹን አዘዘ። ወደ እርሱም በደረሱ ጊዜ ቁሞ ሲጸልይ አግኝተውት የዓለምንም ጥፋት ጤነኛ እንደሆነና በሥጋውም ውስጥ የሕማም ምልክት እንደሌለ እርሱም ከቶ ምንም ሥቃይ እንዳላገኘው እንደ ጤነኛና ደስ እንዳለው ሰው ተግቶ እንደሚጸልይ ስለ እርሱ ለንጉሡ ነገሩት። ንጉሡም ወደ እርሱ አስመጣው። ከሕይወቱም የተነሣ ደነቀ። ልብሶቹንም አስወልቆ ያለ ጉዳት ጤነኛ እንደሆነ ሥጋውን አየ። ደንግጦም ይህ ያየሁት ሥራይ ታላቅ ነው አለ። ከዚያም ዘቅዝቀው ሰቅለው ከበታቹ እሳትን እንዲያነዱ አዘዘ። ይህንንም አደረጉበት። ደግሞም በመንኮራኩር አሰቃዩት። ባለንጋዎችም አብዝተው ገረፉት፣ ደበደቡትም። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ ቆርጠው ለውሾች እንዲጥሉ ታዘዘ። ውሾች ግን ፈጽሞ አልቀረቡትም። ሌሊትም ሲሆን ምዕመናን መጥተው ሥጋውን ወሰዱ። በአዳዲሶች ልብሶችና በጣፋጭ ሽቶዎች ገነዙት። በሳጥንም አድርገው ቀበሩት። ከሥጋውም ብዙዎች አስደናቂዎች ታምራቶች ተደረጉ። በረከቱ ከእኛ ጋር ለዘላለሙ ትኖር አሜን። በዚችም ቀን ደግሞ የከበሩ አጋኒዮስ፣ አውንድሮስና አብንዲዮስ በሰማዕትነት አረፉ። እሊም ቅዱሳን ከአባቶቻቸው ጀምሮ ክርስቲያኖች ናቸው። አምላካዊ ትምህርትንም ሁሉ የተማሩ ናቸው። በእግዚአብሔር ሕግ ጸንተው ሲኖሩ ኢየሩሳሌም ሊቀ ጳጳሳት ቅዱስ አርሞስ መርጦ ኤጲስቆጶሳት አድርጎ ሾማቸው። ግን በታወቁ ቦታዎች ላይ አይደለም፣ በብዙ አገሮች ውስጥ እንዲሰብኩ ላካቸው እንጂ። በአገሮቹም ያሉ ከሃዲያን ያዟቸው፣ ያለ ርኅራኄም አብዝተው ገረፏቸው፣ በድንጋይም ወገሯቸው። ነፍሳቸውንም
በጌታችን እጅ ሰጡ። በረከታቸው ከኛ ጋር ለዘላለም ትኑር አሜን። በስች ቀን ደግሞ ቅዱስ ቶማስ ሐዋርያ 7 ዓመት ያህል የጋኔን ግንኙነት ባስቸግራት በአንዲት ሴት ላይ ታምራትን አደረገ። ሐዋርያ ቶማስንም ባየችው ጊዜ የክርስቶስ ሐዋርያ ሆይ እጅግ ከሚያሰቃየኝ ጠላት አድነኝ፣ እባክህ አድነኝ ብላ ወደ እርሱ ጮኸች። እርሱም በምን ምክንያት አገኘሽ አላት። እርሷን መልሳ ከመታጠቢያ ከውሽባ ቤት ስወጣ እንደ ሰው ድው ድው እያደረገ በመታወክ መጣ። ድምፁም ሰላላና ቀጭን ነው። በሴትና በወንድ ሥራ ሁሉ እርስ በርሳችን አንድ እንሁን አለኝ። በተኛውም ጊዜ በሌሊት መጥቶ ከእኔ ጋር አንድ ሆነ። ብሸሽም አይቶኝም፣ መጥቶ ያሰቃየኛል እንጂ። እኔም ከጸሎት የተነሳ አጋንንት እንደሚንቀጠቀጡ አውቃለሁና እባክህ እግዚአብሔር ቅዱስ ሆይ ሰው ጸልይልኝ አድነኝም አለችው። ሐዋርያ ቶማስም ሰምቶ ጸለየ። ጋኔኑንም ከእርሷ እንዲወጣ አዘዘው። ያን ጊዜም በእሳትና በጢስ አምሳል ከሴቲቱ ላይ ወጥቶ ተበተነ። ከዚህ በኋላ በክርስቶስ መስቀል በላዩ ማተበ። ሥጋውና ደሙን አቀበላት። ወደ ዘመዶቿም አሰናበታት። ልዩ የሆነች በረከቱም በሁላችን የክርስቲያን ወገኖች ላይ ትደር ለዘላለሙ አሜን።